ሰላም ጤና ይስጥልኝ ውድ የጤና ቃል ኤችዲ ቤተሰቦች፣ እንደምን አላችሁ? የዛሬው የፕሮግራማችን ርዕስ በእርግዝና ጊዜ የሚከሰት የእግር ማበጥን እንዴት መቀነስ ይቻላል፣ ወይም ደግሞ በእርግዝና የሚከሰት የእግር ማበጥ ምንድን ነው የሚሉትን ነገሮች ነው በደንብ አሰናድተን እየቀረብ ነው። እንግዲህ አንዲት እናት እርግዝና በሚፈጠርበት ጊዜ ከወትሮ የተለየ የሰውነት ለውጦች ይኖራታል ማለት ነው። እንግዲህ በእርግዝና ጊዜ አሳሳቢ የሚሆነው መቼ ላይ ነው የሚሉትን እንዴት መቀነስ ይቻላል የሚሉትን እንደዚሁም ደግሞ ስለ እግር ማበጥ አጠቃላይ ያሉትን ነገሮች ነው ይዘን የመጣ ነው። እንግዲህ በእርግዝናና የእርግዝናና የእግር ማበጥ የሚለውን በምናይበት ጊዜ በእርግዝና ጊዜ የእግር ማበጥ በተለይ መጫሚያ እና ቁርጭምጭምት አካባቢ ብዙ ሴቶችን ያጋጥማቸዋል። እብጠቱ ምቾት ሊነሳ አንዳንዴም ሊያሳስብ ይችላል ማለት ነው። የእግር ማበጥ የሚከሰተው ለምንድን ነው የሚለው ጥያቄ ብዙዎቻችሁ ልጠይቁ ስላላችሁ ብዬ አስባለሁ። በእርግዝና ጊዜ የእግር ማበጥን የሚያስከትሉ ሶስት ዋና ዋና ምክንያቶች አሉ። አንደኛው በእርግዝና ጊዜ በሰውነትሽ ውስጥ የሚገኘው የደም መጠን ስለሚጨምር ከወትሮ የተለየ ማለት ነው። ሁለተኛ ልጅሽ እያደገና ሆድሽ እየገፋ ሲመጣ ማህፀንሽ ከእግሮችሽ ወደ ልብ ደም የሚያመላልሱትን የደም ቧንቧዎች በመጠኑ ስለሚጫናቸው ወይም ደግሞ ጫና ስለሚያሳድርባቸው ነው። ሶስተኛው ደግሞ የሆርሞን ለውጥ ወደ ልብ ወይም ደግሞ ወደ ልብ ደም የሚመልሱትን የደም ቧንቧዎች ግድግዳው ውፍረት እንዲጨምር ስለሚያደርግ ይህም በቀላሉ ደም እንዳይመላለስ ያደርጋል ማለት ነው። ከእነዚህ ምክንያቶች የተነሳ እግሮችሽ ደም ያግታሉ፣ ተያይዞም እብጠት ይፈጠራል ማለት ነው። እንግዲህ የእግር እብጠት የሚፈጠረው የቱ ጋና መቼ ነው በእርግዝና ጊዜ የሚለውን በምናይበት ጊዜ እብጠት የሚኖረው መጫሚያ እግርሽና ቁርጭምጭምትሽ ላይ ብቻ መሆን አለበት። የእግር እብጠት ስንልም ይህንን ማለታችን እንጂ ሌላውን የእግር ክፍል አይደለም። የእጅሽ ጣቶች ከወትሮ ሞላ ሊሉ ይችላሉ፣ ቀለበትሽም ሊጠብሽ ይችላል። ሆኖም ሲታይ ልዩነቱ የሚያስታውቅ ደረጃ ሊያብጥ አይገባም፣ ወይም ደግሞ ከወትሮ የተለየ መሆን የለበትም ማለት ነው። የእግር እብጠት በአብዛኛው የሚሰማሽ ቀኑ እየገፋ ሲመጣ ነው። የዚህ ዋነኛውና ግልጹ ምክንያት ደግሞ እግር ተዘቅዝቆ ስለሚቆይና ሰውነትሽ ውስጥ ያለው ፈሳሽ ወደታች ወርዶ ስለሚጠራቀም ወይም ደግሞ ለመጠራቀም እድል ስለሚያገኝ ነው። ውሎሽ ብዙ መቆም የሚጠይቅ ከሆነ፣ ስራ የሚበዛብሽ ከሆነ ደግሞ እብጠቱ የከፋ ይሆናል ማለት ነው፣ ወይም ደግሞ እየጨመረ ይሄዳል ማለት ነው። እንግዲህ የእግር እብጠት የሚከሰተው በአብዛኛው ከአምስተኛ ወር ጀምሮ ነው። ባስ ብሎ ደግሞ በደንብ የሚሰማሽ ወይም ደግሞ በደንብ የሚታየው ከስድስት ወር በኋላ ባለው ጊዜ ነው። እንግዲህ በእርግዝና የመጨረሻው ሶስት ወር ወይ ደግሞ ሰርድ ተርሚስተር የሚባለው አካባቢ ማለት ነው። ከዚህ ጊዜ ወደ ጊዜ እየጨመረ መሄዱ ለአንቺም ሆነ ለልጅሽ የሚያመጣው ጉዳት ባይኖርም ምቾት ግን ሊቀንስ ይችላል። እንግዲህ የእግር እብጠት አሳሳቢ የሚሆነው ምን ሲሆን ነው፣ እንዲሁም የእግር እብጠትን ለመቀነስ ምን እናደርግ የሚሉትን ነጥቦች ደግሞ በሰፊው እናያለን ማለት ነው። ለምሳሌ በእርግዝና ጊዜ የእግር ማበጥ አሳሳቢ የሚሆነው መቼ ነው ወይም ደግሞ ምን ሲሆን ነው የሚሉትን በምናይበት ጊዜ ቀደም ብለን እንዳየነው እርግዝናና የእግር ማበጥ በሚለው ማለት ነው የእግር እብጠት የሚያጋጥምና የተለመደ ቢሆንም የሚከተሉት መለያዎች ካሉት በአፋጣኝ ወደ ሐኪም መሄድ ይኖርብሻል ማለት ነው። እብጠቱ ጠዋት ከመኝታ ስትነሺ ጀምሮ ካለ ወይም ደግሞ ስታርፊ የማይጎድል ከሆነ፣ ፊትሽ ወይም እጆችሽ ካበጡ፣ እብጠቱ ወትሮ ከሚያጋጥምሽ በድንገት በሚያስታውቅ መጠን ከጨመረ፣ ከእብጠቱ ጋር ከባድ ራስ ምታት ካለሽ፣ ብዥ ማለት ካለ፣ ማቅለሽለሽ ካለ፣ ትንፋሽ ካጠረሽ ወይም ደግሞ ህመም ከተሰማሽ፣ እነዚህ ምልክቶች ከታዩብሽ ፕሪኤምፕሊሲያ የተሰኘ በእርግዝና ጊዜ የሚያጋጥም የደም ግፊት መጨመር ምልክት ሊሆን ስለሚችል ወይም ደግሞ ሌላ ህመምን የሚጠቁሙ ሊሆኑ ስለሚችሉ ወደ ሕክምና ማዕከል መሄድ ይኖርብሻል ማለት ነው። ከዚህ ውጭ በእርግዝና ጊዜ የእግር እብጠትን ለመከላከል ምን ማድረግ አለብን የሚለውን ደግሞ በምናይበት ጊዜ አንዳንድ ቀለል ያሉ እርምጃዎችን መውሰድ በእርግዝና ጊዜ የሚከሰትን የእግር ማበጥ ለመቀነስ ያስችላል። የእግር እብጠትን ለመቀነስ የሚከተሉትን ነገሮች ብታደርጊ ይመረጣል ማለት ነው። ሳትንቀሳቀሽ ለረጅም ሰዓት አንድ ቦታ መቆም አያስፈልግም። የግድ ብዙ ሰዓት መቆም ቢኖርብሽ እንኳን ለመንቀሳቀስ መሞከር አለብሽ። እንደዚሁም ምቹ ጫማዎችን ማድረግ፣ የጠበቀ ማሰሪያ ያላቸው ጫማዎችን እንዲሁም እግርሽ ላይ ከበድ ያለ ጫና ሊያሳርፍ የሚችሉ ታኮ ጫማዎችን አለመጠቀም፣ በምታርፊበት ጊዜ እግርሽን ወደ ላይ ደገፍ አድርጎ ወይም ደግሞ ከላይ
ከስር ትራሶችን አድርጎ ማረፍ ያስፈልጋል። እንደዚህ ደግሞ እግርሽን መዘቅዘቅ አያስፈልግም ማለት ነው። ከስር ትራስ ነገር ከፍ አድርጎ ብታስቀምጭ ሞር የተሻለ ነው የሚሆነው። እንደዚሁም ደግሞ የምትመገቢው ምግብ ውስጥ የምትጠቀሚውን ጨው ብዛት መቀነስ፣ በግራ ጎንሽ መተኛት። በግራ ጎን መተኛት ከሌላ ጥቅሞች በተጨማሪ ደም በቀላል ወደ ልብ እንዲመላለስ ያግዛል ማለት ነው። እንግዲህ በእርግዝና ከመንሸራንሸር አንስቶ የአካል እንቅስቃሴ እስከ ማድረግ ድረስ ከፍ ያለ ሂደቶችን ብትጠቀሚ ሞር የተሻለ ነው የሚሆነው። ወይም ደግሞ ወክ ከማድረግ በተለየ መልኩ ደግሞ ስፖርታዊ እንቅስቃሴዎች፣ ለእርግዝና የሚሆኑ እንቅስቃሴዎች እነዚያን ብትጠቀሚ ሞር ይመረጣል ማለት ነው። እንግዲህ ከእርግዝና ጋር እና ከግርማበጥ ጋር ተያይዞ ያሰናዳ ነው ሰፋ ያለ ፕሮግራም ይሄንን ይመስላል። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ቸርን ሰንብት እያልኩኝ ለልጆቻችሁ ደግሞ የሚያስፈልጉ ጨዋታዎች፣ አዝናኝ ቁም ነገር ሰጪ ፕሮግራሞች ከፈለጋችሁ ዊታኒም ቲቪን ሰብስክራይብ ታደርጉት ሞር የተሻለ ነገር ለልጆቻችሁ ታገኛላችሁ ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ቸርን ሰንብት። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።